ትላንት ምሽት አካባቢ ላይ የመጀመሪያውን ዙር የህግ ማሻሻያ አጽድቃችኋል። በ64 እስከ 64 56 በሆነ ድምፅ ግን አገሪቱ የተረጋጋች መስሎ አይታይም። አሁን እንግዲህ ተመልከት፣ በመጀመሪያ ደረጃ በእውነትም ትላንት የነበረው ታሪካዊ ቀን ነው ብል መሳሳት አይመስለኝም። ምክንያቱም እነሆ ያለማቋረጥ ወደ 30 ሳምንት በሙሉ ይሄ እቅድ ከቀረበበት ጊዜ አንስቶ የህግ መሻሻያ በመቃወም ህጉ እንዳይቀየር የነበረው መቀጠል አለበት ማለት ሰላማዊ ሰልፉን የምናየው ነው። በትላንትናው ዕለት የነበረው ሂደት በመጀመሪያ ደረጃ ከፍተኛ ጥረት ተደርጎ ነበር ስምምነት ላይ ለመድረስ ከተቀናቃኝ የፖለቲካ ፓርቲ ተወካዮች ጋር አይተነዋል። አዎ፣ እዛው ምልዓተ ጉባኤ ውስጥም ስትወጡ ስትወርዱ ነበር። አዎ፣ ከፍተኛ ውይይት ነበር እርስ በርስም። በጣም በጣም ከፍተኛ ውይይት ነው የነበረው እስከ መጨረሻው ደቂቃ ድረስ። አሁን እንዳልከው ፋሲል፣ ጠቅላይ ሚኒስትር ናታንያው፣ የህግና ፍትህ ሚኒስትር ያሪቭ ሌቪን፣ የመከላከያ ሚኒስትር ዮአብ ጋላንት፣ የነበረው ሁኔታ ከነበረው ሁኔታ መረዳት ይቻላል በቴሌቪዥን ያየው በሙሉ። ነገር ግን በስምምነት ይደረስ የሚለውን ነገር የተቀናቃኝ የፖለቲካ ፓርቲዎች አልፈለጉም። እነሱ የሚፈልጉት ምንድን ነው? ሙሉ በሙሉ ሁሉ ነገር መቆም አለበት። እነሱ በበኩላቸው የሚሉት እናንተ ናቸው የስምምነት ላይ ያልደረሳችሁ ነው የሚሉት እነሱ። ተመልከት እንግዲህ በመጀመሪያ ደረጃ እያየን ነው ለሶስት ወር ያክል ሁኔታው ተቋርጦ እንደቆየ በጠቅላይ ይቅርታ በፕሬዚዳንቱ ድርድር እንደነበረ። በሌላ በኩል መዘንጋት የሌለባቸው ፋሲል፣ በተካሄደው የክነሴት ምርጫ 64 መቀመጫ ወንበር፣ 64 በጣም ብዙ ነው። 61 እንኳን መንግስት ያዋቅራለን። ይሄንን የመንግስት መዋቅር ሂደት አልፈለጉም። ድሮ ይሉት የነበር ምንድን ነው? ከጠቅላይ ሚኒስትር ናታንያው ጋር አብረን አንቀመጥም። ጠቅላይ ሚኒስትር ናታንያው በወንጀል ተጠርጥረዋል። በወንጀል የተጠረጠረ ሰው ጋር አንቀመጥም ሲሉ ነበር። አሁን ቀስ በቀስ ሲያዩተኝ ግን የናታንያው የተከሰሱበት ፋይል በሙሉ ቀስ በቀስ እየሟሟ መምጣቱን ሲያዩ ደግሞ ያመጡት ምንድን ነው? አክራሪዎች ለምን በጥምሩ መንግስት ገቡ? የቀኝ ክንፎች። ስለዚህ እነሱ ከገቡ እነዚህ አክራሪዎች ሀገራችን ወደ ሃይማኖት ሊወስዱብን ነው፣ ሃይማኖት የሚመራው ሀገር ሊያደርጉብን ነው እና ይሄን በመቃወም ነው። በአንድ በኩል በጥምሩ መንግስት መግባት አልፈለጉም፣ ናታንያውን አንፈልግም ነው። በሌላ በኩል ደግሞ 64 መቀመጫ ወንበር ያገኘው መንግስት መቀበል አልተዋጠላቸውም። ዋናው ትልቁ ችግራቸው መንግስትን ለመጣል ወይም ናታንያውን ከስልጣን ለማውረድ ነው እንጂ